በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ። ክቡራን አባቶቻችን ካህናት፣ መዘምራን፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ሁሉ በአምላካችን በልዑል እግዚአብሔር ሰላም እንደምን አመሻችሁ? እንደምን ሰነበታችሁ? እንኳን በልደቱ ዓለምን ለቀደሰበት፣ በልደቱ ጨለማን ላበራበት፣ ስብሐተ እግዚአብሔር ለበዛበት፣ ለተገለጠበት፣ የማይዳሰሰው አምላክ ለተዳሰሰበት፣ ለሰራዊት ጌታ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላምና በጤና ደረሳችሁ። መቼስ እኛ ስለደረስን እኛ ለዚህ ስለበቃን ነው እንጂ ለዚህ ዕለት መድረስ የፈለገ ሁሉ ደረሰ ማለት አይቻልምና እግዚአብሔር እኛ ከማናውቀው መከራና ፈተና ሁሉ ሰውሮ እድሜ ለንስሐ ጨምሮ የልደቱን ብርሃን እንድናይ የረዳን አምላካችን ቅዱስ እግዚአብሔር ክብር ምስጋና ለስሙ ይሁንልን። የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት በሁላችንም ላይ ይደርብን። እግዚአብሔር በረዳን መልኩ እንማማራለን። አምላካችን በረዳን መልኩ እንማማራለን። ላለን ጊዜ የምንማማርበት የትምህርታችን መነሻ የሚሆነው ኃይለ ቃል በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 10 ጀምሮ ያለውን ቃል መነሻ በማድረግ ይሆናል። ቃሉም እንደዚህ ይላል፣ ወናሁ እዜንወክሙ አብየ ዜና ዘይከውን ፍስሐ ለክሙ ወለኩሉ ሕዝብ። እነሆ ታላቅ የምስራች፣ ታላቅ ደስታ ለሕዝቡና ለዓለሙ ለእናንተ ሁሉ የሚሆን የምስራች ደስታ ነግራችኋለሁና አትፍሩ ይላል። የሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ታላቅ የምስራች በሚል ኃይለ ቃል መነሻ አድርገን እንማማራለን። ይህንን ቃል የተናገረው የልደቱን ዜና ለማብሰር ከሰማይ የወረደው እነሆ የእግዚአብሔርን መንግሥት ከበው ከሚያመሰግኑ እግዚአብሔርን ከሚያከብሩ ከሰማያውያኑ ሰራዊት መካከል አንዱ የእግዚአብሔር አገልጋይ የእግዚአብሔር መልአክ ነው። ይህንን ቃል ለጊዜው የተነገረው ደግሞ ጌታ በተወለደበት ሌሊት አምላክ ሰው በሆነበት ሰዓት አምላክ ሰው በሆነበት ጊዜ መንጋቸውን በሌሊት ሲጠብቁ ለነበሩት እረኞች ነው። የምስራቹ ግን ራሱ እንደሚነግረን ለእናንተና ለሕዝቡ ሁሉ የሚሆን ይላል። ለእረኞቹ ብቻ እንዳይደለ ለዓለም ሁሉ የተነገረ ምስራች መሆኑን ራሱ የእግዚአብሔር መልአክ ይናገራል። ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ ነው የሚለው። የምስራቹን ያሰማን የዓይኖቻችን ናፍቆት፣ የነቢያት ትንቢት፣ የሕይወታችን ሁሉ እረፍት የሆነው ጌታ ስለ ስሙ ክብር ምስጋና ይግባው፣ ልናመሰግነው ይገባል። የዛሬዋ ሌሊት የምስጋና ሌሊት ናት። የዛሬዋ ዕለት ከዕለታት ሁሉ ትበልጣለች። 5500 ዘመን ሙሉ የሰው ልጅ በኃጢአቱ ምክንያት፣ የሰው ልጅ በበደሉ ምክንያት እነሆ በስደትና በኃጢአት በአጋንንት ስር የወደቀበት፣ ለሞት ራሱን አሳልፎ የሰጠበት፣
በተስፋ ብቻ የኖረበት ዘመን ነው። ዛሬ ግን ከዕለታት ሁሉ የሚበልጠው በምንድን ነው ቢባል፣ ከዕለታት ሁሉ የሚለየው በምንድን ነው ቢባል፣ እግዚአብሔር ለሰው ልጆች የገባውን ኪዳን የፈጸመበት ዕለት ስለሆነ ነው። እግዚአብሔር ለሰው ልጆች የሰጠውን ተስፋ እውን ያደረገበት ዕለት ስለሆነ ነው። በእውነት እግዚአብሔር ይዋሽ ዘንድ ሰው አይደለም ተብሎ ተጽፏል። ከልጅ ልጅ ተወልጄ አድናሃለሁ ብሎ ቃል ገብቶ ነበረና በገባው ቃል መሠረት መዓልት፣ ሌሊት፣ ሳምንት፣ ደቂቃ፣ ሴኮንዶችን ሳይሸራርፍ ጌታችን ኢየሱስ ክርስቶስ ሐዋርያው ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ ምዕራፍ 4 ቁጥር 4 ላይ እነሆ የዘመኑ ፍጻሜ ሲደርስ ይላል። እግዚአብሔር ከሴት እንደተወለደ የገባውን ቃል እንደፈጸመ ይናገራል። እግዚአብሔር የፈጸመና የተናገረውን ቃል ፈጸመው፣ የገባውን ኪዳን እውን አደረገው፣ የሰጠውን ተስፋ አረጋገጠው። የሰጠውን ተስፋ ያረጋገጠ የገባውን ቃል የፈጸመ ደቂቃና ሰከንድ ያላረፈደ በጊዜው ሁሉን የሠራ አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን። ስለሆነም በዛሬው ዕለት ታላቅ የምሥራች የሰማንበት ዕለት፣ ታላቅ የምሥራች ያየንበት ዕለት፣ ታላቅ ደስታ ያገኘንበት ዕለት ገና ከጥንተ መሠረቱ እንደምናየው በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ጀምረን እንደምናነበው የእግዚአብሔር መልአክ ቅዱስ ገብርኤል ናዝሬት ገሊላ ወደምትገኘው ወደ አንዲት ድንግል ስሟም ማርያም ወደ ተባለችው እመቤት እናት በመጣ ጊዜ ተበሲ ፍሲት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ደስተኛይቱ ሆይ ደስ ይበልሽ አላት። እግዚአብሔር ካንቺ ጋር ነውና ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አምላክ ሰው የሆንብሻልና ደስ ይበልሽ ነበር ያላት። በጽንሰቱ የሰማነው ደስታ፣ ለእመቤታችን የተነገረው ደስታ ዛሬ ደግሞ ለዓለሙ ሁሉ ተነገረ። አንተ ደስተኛ ሕዝብ ደስ ይበል ተባለ። አሁን ግን ደስተኛይቱ የተባለች እመቤታችን ነበረች። በጽንሰቱ ጊዜ ጌታችን በሚጠነስበት ሰዓት ደስተኛይቱ ሆይ ደስ ይበልሽ የሚለው ዜና ለእመቤታችን መጀመሪያ ተነግሮ ነበር። እርግጥ ነው እርሷ የሁላችንም እናት ነችና እኛ ደግሞ ሁላችንም የእርሷ ልጆች ነንና በእርሷ በኩል የምሥራቹን ዜና ሰምተናል። የምሥራቹ ዜና እውን የሆነው ግን በዛሬ ሌሊት ነው። ለሁላችንም ምንድን ነው የሚለው? ወናሁ እዜነ ወክሙ አብየ ዜና ዘይከውን ፍስሐ ለክሙ። ለሕዝቡ ሁሉ የሚሆን ታላቅ የምሥራች፣ ለሕዝቡ ሁሉ የሚሆን ደስታ የምሥራች ነግራችኋለሁና አትፍሩን ያላቸው የእግዚአብሔር መልአክ ፍርሃትን እንዳራቀልን፣ ፍርሃትን እንዳስወገደልን ያሳያል። ስለሆነም የዛሬው ዕለት ትንቢተ ነቢያት የተፈጸመበት የአባቶች ሱባኤ ተቆጥሮ ፍጻሜ ያገኘበት ዕለት ነው። እግዚአብሔር ለዚህ ዕለት እንኳን አደረሰን። ስለዚህ ዕለት በተለየ ምስጋና እግዚአብሔርን የምናመሰግንበት፣ በተለየ ዜማ እግዚአብሔርን የምናከብርበት ምን እያልን? ይኸው ሊቃውንቱ የደወሉን ድምፅ እያሰሙን ነው። ዮም ፍስሐ ከሆነ በእንተ ልደቱ ለክርስቶስ ሊሉ ነው። ከእመቤታችን ከቅድስት ድንግል ማርያም አምላክ ሰው ሆነዋልና ጌታ ተወልደዋልና ታላቅ ደስታ ሆነ እያሉ ይዘምራሉ። ታላቅ ደስታ ነዋ። ሊቃውንቱ ከራሳቸው ያመነጩት አይደለም፣ ከራሳቸው ያፈለቁት አይደለም፣ ከራሳቸው ያገኙት አይደለም፣ የእግዚአብሔር መልአክ የነገራቸው ነው እንጂ። ምን ብሎ? አብየ ዜና ዘይከውን ፍስሐ ለክሙ ብሎ። ይኸው ፍስሐ ኮነና አብየ ዜና ፍስሐ ማለት ይሄ እኮ ነው። ቅዱስ ያሬድ ከወንጌላዊው ከቅዱስ ሉቃስ ከጻፈው ወንጌል ላይ አግኝቶ ይኸው ፍስሐ ኮነ በእንተ ልደቱ ለክርስቶስ ይላል። እውነት ነው። የዛሬው ሌሊት የሰው ልጆች ብቻ ሳይሆን እንስሳትም
ነሚድ አቋም የዘለሉበት እኮ ነው። እንስሳትም ቤዛ ኩሉ ዓለም ቤዛ ኩሉ ዓለም የዮም ተወልደ ቤዛ ኩሉ ዓለም እያሉ ያመሰገኑበት እኮ ነው። የዓለም ሁሉ ቤዛ ዛሬ ተወለደ እያሉ እንስሳቱ ሁሉ ሳይቀሩ የዘለሉበት ቀን ነው፣ ያመሰገኑበት ቀን ነው። ይሄ ብቻ አይደለም። በሌላ በኩል እንስሳት፣ በሰማይ በኩል መላእክት፣ በምድር በኩል ደግሞ የሰው ልጆች ይልቁንም እረኞች የተለየ ውዳሴ የተለየ ምስጋና ያቀረቡበት ዕለት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለሆነም የሉቃስ ወንጌል ምዕራፍ 2 ከቁጥር 1 ጀምረን ስናየው የልደቱ ነገር እንዲህ ብሎ ይጀምረዋል። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች ይላል። ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ ይላል። ለምን ይሆን? እመቤታችን በጸነሰችበት ጊዜ ትእዛዝ የወጣው ለምንድን ነው? እንደዚህ የሆነው ከአውግስጦስ ቄሳር ትእዛዝ ወጣ፣ ሰው ሁሉ እንዲጻፍ በየአገሩ በየነገዱ በየአካባቢው እየሄደ በየነገዱ ሂዶ እንዲጻፍ ትእዛዝ ወጣ አለ። ከዚህ በኋላ የእመቤታችን ጠባቂ ሆኖ የተሾመው እጮኛዋ የተባለው ዮሴፍ ከቤተ ይሁዳ ከቤተልሔም ስለነበረ ወደ ቤተልሔም ሄደ። እናቱን ድንግል ማርያም የሕፃኑን እናት ይዞ እመቤታችንን ይዞ ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደ ምትባል ወደ ዳዊት ከተማ ወደ ይሁዳ ሄደ ይላል። ወደዚህ ቦታ ሄደ። ለምንድነው ወደ ቤተልሔም የሄደው? ከናዝሬት ገሊላ ሲባል ዝም ብሎ ያለ ምክንያት አይደለም። ሰው ሁሉ እንዲጻፍ በዚያን ሰዓት አዋጅ የተነገረውን ዝም ብሎ አይደለም። እመቤታችን ጸንሳለች። በመንፈስ ቅዱስ ጥበብ ያለ ወንድ ዘር በሕቱም ድንግልና ጸንሳ ተገኝታለች። በምን ድንግልና? በሕቱም ድንግልና። በሕቱም ድንግልና የጸነሰችው ድንግል የመውለጃዋ ወራት እየደረሰ ነው። በዚህ ሰዓት ደግሞ አንድ ትእዛዝ መጣ። ትእዛዙ ሰው ሁሉ በየነገዱ መጻፍ እንዳለበት ነው። ስለዚህ ሁሉም ወደ የትውልድ ስፍራው ወደ የነገዱ ወደ የቤቱ መሄድ አለበትና ዮሴፍ ከይሁዳ ወገንና ቤት ስለነበረ ወደ ቤተልሔም ከናዝሬት ገሊላ ጉዞ ጀመረ። በዚህ ሰዓት አዋጅ የወጣበት ምክንያት ጌታችን ኢየሱስ ክርስቶስ በቤተልሔም እንደሚወለድ ትንቢት ስለተነገረ ዮሴፍ እመቤታችንን ይዞ ወደ ቤተልሔም እንዲሄድ ነው። ማንን ይዞ? ምክንያቱ ሰው ሁሉ የሚጻፈው በነገዱ ስለሆነ፣ በቦታው ስለሆነ፣ በግንዱ ዘር በሐረጉ ዘር ስለሆነ ስለሆነም ጌታችን ኢየሱስ ክርስቶስ ምንም እንኳን የተጸነሰው በናዝሬት ገሊላ ቢሆንም የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እንደሚነግረን እንተ ስማ ናዝሬት ነው የሚለው፣ ናዝሬት ገሊላ ወደምትገኘው ከተማ መጣ ይላል። እመቤታችን በሕቱም ድንግልና የጸነሰችው በናዝሬት ገሊላ ነው። አሁን ግን ሰው ሁሉ መጻፍ ስላለበት ወደ የአካባቢው ስለሚጓዝ ዮሴፍ ወደ ንግዱ ወደ ሐረግ ዘሩ ሄደ። ወደ ቤተልሔም ተጓዘ። ለምን? ጌታችን የሚወለደው በቤተልሔም ነውና። በየት ነውና? ቤተልሔም ማለት የእንጀራ ቤት፣ ቤተ ኅብስት ማለት ነው። ቤተ ኅብስት ማለት የእንጀራ ቤት ከሆነ ማንን ማስገኘት አለበት? አማናዊው ኅብስተ ሕይወት ክርስቶስ በቤተልሔም መገኘት አለበታ። እውነተኛ ቤተ ኅብስት መሆኑ የሚታወቀው ቤተልሔም ክርስቶስ ሲገኝበት ነው፣ ክርስቶስ ሲወለድበት ነው። ለዚህ ደግሞ ትንቢት ተነግሮበት ነበረ። በዚህ በትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ስናነበው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ ስፍራ መወለድ እንዳለበት ነቢያት ትንቢት ተናግረው ነበረ። እንደዚህ ይላል፣ ወአንቲኒ ቤተልሔም ኢትትሐቲ እምነገሥተ ይሁዳ እስመ እምኔኪ ወፅእ ንጉሥ ዘይርእዮም ለሕዝቤ እስራኤል። አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኝ ዘንድ ታናሽ ነች፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል። ስለዚህ
ወላዲቱ እስከምትወልድበት ጊዜ ድረስ አሳልፎ ይሰጣቸዋል። የቀሩትም ወንድሞቹ ወደ እስራኤል ልጆች ይመልሳል። እርሱም ይቆማል፣ በእግዚአብሔርም ኃይል በአምላኩ በእግዚአብሔርም ስም ግርማ መንጋውን ይጠብቃል፣ እነርሱም ይኖራሉ። እርሱ አሁን እስከ ምድር ዳርቻ ድረስ ታላቅ ይሆናልና ይሄም ለሰላም ይሆናል ይላል። ለምን ይሆናል? ለሰላም ይሆናል ይላል። አንቺ ቤተልሔም ሆይ ምንም እንኳን ታናሽ ብትባይም ታናሽ አይደለሽም፣ ታላቁ ጌታ ካንቺ ይወለዳልና ታላቁ ጌታ ባንቺ ይገኛልና ነው። ስለሆነም በቤተልሔም መወለዱ ትንቢተ ነቢያትን ለመፈጸም ነው። ወደ ቤተልሔም ተጓዘ። ነው ሰማይና ምድር የማይወስኑት ጌታ በማኅፀነ ማርያም ተስተናገደ። ማኅፀነ ድንግል ወሰነው። አቤት ጥበቡ እንዴት ይረቃል! ሰማያትን በእጁ ምድርን በእግሩ የረገጠ ሰማያትን በእጁ የጨበጠ የማይዳሰሰው በዓለም ሁሉ የመላው ጌታ ምሉእ የሆነው አምላካችን በማኅፀነ ማርያም ተወሰነ። ይሄ እግዚአብሔር ጥበብ ነው። ቅዱስ ያሬድም እንዲህ ብሎ ያደንቃል። የወንበር ሰረቀ ለነ ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል ጾሮ። ብርሃን ጌታ ዛሬ የተወለደልን ሰማይና ምድር የማይችሉት ጌታ ማኅፀነ ማርያም ወሰነው ይላል እግዚአብሔር። ሊቃውንቱ እንደነገሩን ዓለሙን ከፈጠረበት ጥበብ ይልቅ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣል ይላሉ። ይገርማል፣ እውነት ነው። ዓለምን ሲፈጥር እግዚአብሔር በነቢዩ በሐልዮ በገቢር ነበረ። ዓለምን ለማዳን ግን ሰማይና ምድር የማይችሉት ጌታ በማኅፀነ ማርያም መወሰኑ፣ ማኅፀነ ማርያም ንጉሠ ሰማያት ወምድርን ማስተናገዱ የሚረቅ ጥበብ ነው፣ የሚገርም ጥበብ ነው። ይህ ብቻ አይደለም። አባ ጊዮርጊስ ዜና ልደቱን ሲጽፍ እንደዚህ ይላል። አቤት እንዴት ይደንቃል! እንዴት ይገርማል! ይላል እግዚአብሔር ዓለምን ለማዳን ሰዓቱ በደረሰ ጊዜ አለ ድንግል ማርያም በመንበረ ጸባኦት ትጸንሰው ዘንድ ወደ ሰማያት ነጥቆ አልወሰዳትም ይላል። በግሩም ትሕትና ወርዶ ከሥጋዋ ሥጋ ከነፍሷ ነፍስ ተዋሃደ እንጂ ይላል። ልዑል ነኝ ብሎ ወደ ልዑል ሰማይ አልወሰዳትም። በትሕትና ዝቅ ብሎ በገብርኤል ዜና አድሮ ከሥጋዋ ሥጋ ከነፍሷ ነፍስ ነሣ። በኪሩቤል ሰረገላ ትጸንሰው ተወልደው ዘንድ ነጥቆ አልወሰዳትም። ገብርኤልም በግሩም ትሕትና ሄደ። እየሰገድክ እየዘመርክ ተፈስህ እያልክ አብስራት አለው እንጂ ነጥቀ በክንፍ አፍሰህ ወደ ሰማያት አውጣት አላለውም። በግሩም ትሕትና ከገብርኤል ጋር ወርዶ ተዋህዳት። በገብርኤል ዜና ተፈስህ እያለ ገብርኤል ወደ እርሷ መጥቷልና በሚያስደንቅ ትሕትና ከሥጋዋ ሥጋ ከነፍሷ ነፍስ ነሳ። የሚገርም ምስጢር ነው። አዎ እውነት ነው። እመቤታችን ትጸንሰው ዘንድ ወደ ልዑል ሰማያት ወደ ልዑላን ሰማያት ቢወስዳት ኑሮ ክብሩ ለእርሷ ብቻ በሆነ ነበር። ከክብሯ እኛ ክብርን ባላገኘን ነበር። ከበረከቷ እኛ በረከትን ባልተሳተፍን ነበር። እጆቿ ሲያቅፉት አንመለከትም ነበር። ኃሊ በድንግልናዋ ስትመግበው አናይም ነበር። እንደ ሕፃናት ሲያለቅስ አንረዳውም ነበር፣ አንዳስሰውም ነበር። ከእርሱ ጋር ማንበላም ከእርሱ ጋር ማንጠጣም። ነገር ግን ብዙዎች ያዩት ዘንድ ተመኙ። ያየነው እኛ ግን ዐይኖቻችን ምስግኖች ናቸው። በሐዋርያት ዐይን አይተነዋል። ነቢያት ተመኝተውት ነበር፣ ናፍቀውት ነበር። ነገር ግን ሐዋርያት እርሱን አዩት፣ ተመለከቱት፣ ዳሰሱት፣ ከእርሱም ጋር አበሉ ጠጡ፣ ከእርሱ ጋር አበላን ጠጣን ተብሎ ተጽፏል። ስለሆነም እመቤታችንን ነጥቆ ወስዷት ቢሆን ኑሮ በመንበረ ጸባኦት ጸንሳው ወልዳው ቢሆን ኑሮ ክብሩ ለእመቤታችን ብቻ በሆነ ነበር። እኛ ግን ክብሩን አየን፣ እኛም አደነቅን፣ አመሰገንን። ምስጋናው ለነሎት ለእረኞች ሁሉ፣ ለእረኞች ብቻ አይደለም፣ ለሚዳቋ ሁሉ፣ ለእንስሳት ሁሉ ደረሰ። የሚገርም ምስጢር፣ ታላቅ የምስራች ተነገረ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንዴት ያስደንቃል ጥበቡ! እንዴት ያስገርማል ጥበቡ! እንዴት እጹብ ያሰኛል ሥራው! በዚያኛው በላይኛው ዓለም አለ አርባይቱ እንስሳ ኪሩቤል ዝፋኑን ተሸክመዋል።
በዚህኛው ዓለም ደግሞ ዓለም ሥጋ የተገኘባቸው አራቱ ባህሪያት አሉ። በዚያኛው ዓለም ሱራፌል 24 ካህናተ ሰማይ በወርቅ ጽናው ላይ የዕጣን መዓዛ ያቀርባሉ። በዚህኛው ዓለም ደግሞ ሰባ ሰገል ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤ ለሞቱ ያቀርቡለታል። እንዴት ያስደንቃል! በላይኛው ዓለም የእሳት ብልጭልጭታ ይወጣል። ዙፋኑ በእሳት የተከበበ ነው። በዚህኛው ዓለም ደግሞ የድንጋይ ዋሻ፣ አቤት የትኛውን እናድንቅ! በእሳት የተከበበው ዙፋን ወይስ የከብቶችን በረት? የትኛውን እናድንቅ? ልዕልናውን ወይስ ትህትናውን? የትኛውን እንወቅ? ረቂቅነቱ ወይስ የገዘፈበትን ምስጢር? የማይዳሰሰውን ወይስ የተዳሰሰበትን ምስጢር? አይኑ ይሄሊ ወአይኑ አነክር ይላል አትናቴዎስ በቅዳሴው። የትኛውን ላድንቅ ይላል? በእሳት የተከበበውን ዙፋን ወይስ ላምና አድግ ያማማውቁት ምስጢር? አህያና ላም የተገኙበትን በረት፣ እንስሳት ያሉበትን በረት በዚያ መወለዱ እናድንቀው ወይስ በእሳት የተከበበ ዙፋን እንዳለው አይተን እናድንቀው? የትኛው ይገርማል እናንተ? የትኛው ያስደንቃል? ታላቅ የምስራች! ምን አይነት ምስራች! ምን አይነት የምስራች! ይሄ ነው ሊቁ ደንቆት ገርሞት የትኛውን ላድንቅ አለ፣ የትኛውን ላመስጥር አለ። ልዕልናውን ወይስ ትህትናውን? ረቂቅነቱ ወይስ ግዙፍነቱ? ምሉእነቱ ወይስ የተወሰነበትን ምስጢር? በከብቶች በረት መወለዱን ተመልከቱ። በዚያ በሰማይ ኪሩቤል የተንቀጠቀጡ እየፈሩ ይሰግዱለታል። እየራቁ እየተንቀጠቀጡ አክሊላቸውን እያስቀመጡ ይዘምሩለታል። በዚህ ደግሞ ሰብአ ሰገል በልበ ምሉነት ይዘምሩለታል። ሰሎሜ ትላላከዋለች፣ ድንግል በእጆቿ ታቅፈዋለች፣ መላእክትም ያመሰግኑታል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት እግዚአብሔርን። እናንተ ይህ ሌሊት እንደ ሰብአ ሰገል እነሆ ስጦታ እናቅርብለት። በዛሬው ሌሊት እንደ እረኞች ደግሞ እንዘምርለት። በዛሬው ሌሊት እንደ እመቤታችን እንታቀፈው። በዛሬው ሌሊት እንደ ሰሎሜ እንላላከው። በዛሬው ሌሊት እንደ ዮሴፍ እናገልግለው እንጂ እናንተ በዛሬው ሌሊት ቢያንስ እንኳን ቤዛ ኩሉ ዓለም የምተወልደ ቤዛ ኩሉ ዓለም እንዳለችው እንደ ሚዳቋ እንኳን ማመስገን ያቅተናል? እናንተ እንዴት ያሳዝናሉ! በዛሬው ሌሊት ዶሮውን ፍለጋ፣ እንስሳቱን ፍለጋ፣ ሙዚቃውን ፍለጋ ወደ ከተማው ገብተው የጠፉት ያሳዝናሉ። ዮሐንስ አፈወርቅ የሉቃስ ወንጌል በተረጎመበት መጽሐፉ ትርጓሜው ላይ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በዓል አከባበር እንዴት በሚደንቅ ሁኔታ ያስተምርበታል። እናንተ ሰዎች ጌታ በተወለደበት ሌሊት ትጨፍራላችሁ አለ። በዓል አይደለም ይሄ። ዳንኪራ ትረግጣላችሁ፣ በዛሬው ሌሊት ትሰክራላችሁ። ዛሬ እኮ በመዝሙር ነበረ፣ ዛሬ እኮ በምስጋና ነበረ ደስ መሰኘት የነበረባችሁ እያለ ያስተምራቸዋል ዮሐንስ አፈወርቅ። መቼስ የሚገርም ሊቅ ነው። አንዲት መበለት አንዲት ሴት ብቻ ያስተምራል። ሰው ሁሉ ቢቀርበት እንኳን ለአንድ ሴት ሰዓቱን ሳያስረዝም ሰዓቱንም ደግሞ ሳይቀንስ ያስተምራል። ማን ነው? ዮሐንስ አፈወርቅ። የሚገርም መምህር እኮ ነው። ከዕለታት በአንድ ቀን ገረማቸውና ሰዎች ጠየቁት። ሰው ሁሉ ቀረበትና ጉባኤው ላይ አንድ ሴት ብቻ ሲያስተምራ መሸ፣ ሲያስተምራ ረፈደ። እንዴ ሊቁ ዮሐንስ አፈወርቅ ምነካ? ዛሬስ ብለህ ለአንድ ሴት ብለህ ይህንን ሁሉ ሰዓት ታባክናለህ አሉ። እናንተ አልገባችሁም አለ። ጌታዬ ለዚች ሴት ሲሞትላት ያልደከመ፣ ለዚች ሴት ሲሰቀልላት ያልደከመ እኔ እርሷ ከሰማችኝ እሷን ለማስተማር እንዴት እታክታለሁ አለ። ይገርማል እኮ እናንተ። ጌታ ለተወለደለት ሰው እኛ ቀዶ ማልበስ ያቀተናል? ጌታ ለተወለደለት ሰው ቁርስን ማጉረስ ይከብደናል እኛ? ዮሐንስ አፈወርቅ ግን ጌታ ሲሰቀልላት ደከመኝ አላለም አለ። ጌታ ሲሞትላት ደከመኝ አላለም፣ ፈራሁኝ አላለም፣ ይቅርብኝ አላለም አለ። ጌታ ሲሞትላት ያልደከመው እኔ እርሷን ማስተማር እርሷን ማገልገል እንዴት ይደክመኛል አለ። እባካችሁ ጌታ ለሞተለት ሰው፣ አምላክ ለተወለደለት ሰው እንጀራ ቆርሶ ማጉረስ፣ ውሃ ቀድቶ ማጠጣት፣ እንዲያው ቀዶ ማልበስ እንዴት ይከብደናል? ጌታ እንኳን ሥጋውን ቆርሶ ለሰጠው ደሙን አፍስሶ ለለገሰው
እናንተ አልገባንም ማለት እኮ ነው በዓል አከባበር። ስለዚህ ዮሐንስ አፈወርቅ እንዳስተማረው እኛም ልናስተምር ያስፈልጋል። በዚህ ሌሊት ዳንኪራ ሳይሆን ሽብሸባ ያስፈልጋል። በዚህ ሌሊት መጠጥ ሳይሆን ዝማሬ ያስፈልጋል። በዚህ ሌሊት መርገም ሳይሆን ምስጋና ያስፈልጋል። በዚህ ሌሊት ስካር ሳይሆን የልብ ደስታን የሚሞላው ጽዋ ሕይወትን መጎንጨት ያስፈልጋል። እናንተ አልገባንም ማለት ነው እንዴ? ታላቁ ምስራች የተነገረበት እኮ ነው። ታላቅ ደስታ የታየበት እኮ ነው። የማይታየው አምላክ የታየበት፣ የማይዳሰሰው ጌታ የተዳሰሰበት እኮ ነው። አምላክ ሰው የሆነበት፣ አማኑኤል ተብሎ የተዘመረበት እኮ ነው። አመስግኑት የሰራዊት ጌታ ቅዱስ እግዚአብሔርን። ስለሆነም ሰው ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ። እመቤታችን ድንግል ማርያም የመውለጃዋ ወራት ደረሰና ነሆ ለእንግዶች የሚሆነው ማደሪያ በሰዎች ሁሉ ስለተያዘ ጌታችን መድኃኒታችን ኢየሱስ ክርስቶስ በከብቶች በረት ተወለደ ይላል። በምን ተወለደ? በየት ተወለደ? አዎ በበረት ተወለደ። አውራጣቱን በጨርቅ ታሰረ፣ በበረት ተጣለ፣ በጨርቅም ተጠቀለለ። ምን ነው ዓለም አሳፈረችን። ይገርማል እናንተ፣ ለጌታዋ ቦታ አጣች፣ ለአምላኳ ስፍራ አጣች። ስፍራ ሁሉ እኮ በእንግዶች ተያዘ። ከሰማያት የወረደው እንግዳ ማን ይቀበለው? የሚቀበለው ሰው አጣ እኮ። ዛሬም እኮ እግዚአብሔር ከእኛ ጋር ነው። እየተቀበልነው ይሆን? እነዚያ እንግዶች ምን ያህል ጨካኞች ናቸው! እኒያ አስተናጋጆች ምንስ የሚገርሙ ናቸው! ከሰማያት የመጣውን ከሩቅ የመጣውን እንግዳ መቀበል እንዴት አቃታቸው? ሀገር አቋርጦ የመጣውን ሰማያት አቋርጦ የመጣውን እንግዳ አልተቀበሉትም። እኛ ምናልባት ምን ያህል ክፉዎች ናቸው፣ ምን ያህል ጨካኞች ናቸው እያልን ይገርመን ይሆናል። ግን እኛ ከእነርሱ አንከፋም እንዴ? እነርሱ አላወቁም፣ ቦታም አልሰጡትም። የሰራዊት ጌታ እግዚአብሔር ሰማይና ምድር በእጆቹ ናቸው። ቤተ መንግሥት ልወለድ አላለም፣ የማያልቅ የማያልፍ መንግሥት አለውና። እሱ በከብቶች በረት ተወለደ። ምስጢር አለው፣ ምክንያት አለው። ምን ያህል ጨካኞች ናቸው ቦታ እንዴት አልሰጡትም ብለን እናዝንባቸው ይሆናል። እኛም እኮ ከሩቅ የመጣውን እንግዳ እየተቀበልነው አይደለም እኮ። ምንድን ያለው? ከድሆቹ መካከል ለምስኪኖች ያደረገ ለእኔ ያደረገ አይልም? አይልም እንዴ? ይላል። ሩቅ አገር የመጣውን እንግዳ አልተቀበሉትም። እናንተ በከብቶች በረት ተስተናገደ። እንዴት ይገርማል! አራጋራ አገር አቋርጦ የመጣውን እንግዳ እንቀበል። ዛሬማ አገር አቋርጦ የመጣውን እንግዳ መቀበል አይደለም፣ ተቀብለነው የነበርነው ሁሉ እኮ እየሸኘነው እኮ ነው። መሸኘትማ ስርዓት ነበረ፣ እያባረርነው እኮ ነው። እናንተ የሚያሳዝን ዘመን ነው፣ የሚያስገርም ዘመን ነው፣ የሚያስደንቅ ዘመን ነው። አገር አቋርጦ የመጣውን እንግዳ አልተቀበለችው ዓለማችን። በከብቶች በረት ተወለደ። ለምን? እርሱ የተወለደው ለእኛ ነዋ። ለማን ነው የተወለደው? ለማን ነው የተወለደው? ለእኛ ነው የተወለደው። በከብቶች በረት የተወለደው ደግሞ ምስጢር አለው። ከእንስሳዊ ሕይወት ሊያላቅቀን ነበራ። ሰብእሰን ዘክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ተብሎ ተጽፏል። ሰውስ የከበረ ፍጥረት ነበረ፣ ነገር ግን አላወቀም፣ እንደ እንስሳ ሆነ፣ መሰላቸውም ተብሏል። ከእንስሳዊ ሕይወት አውጥቶ ሰብአዊ ክብራችን እንዲሰጠን በከብቶች በረት በእንስሳት በረት ተወለደ። በጎነ እንስሳ ተወዴ አማ ነፍሱ ተወፈ ወከመ ሕፃናት በከ ይላል ሊቁ ዲዮስቆሮስ በቅዳሴው። በከብቶች በረት ተወለደ፣ በጨርቅ ተጠቀለለ፣ በበረት ተጣለ። በእንስሳት በረት የተገኘበት ምክንያት እንስሳዊ ሕይወታችንን አስወግዶ የቀደመው ጸጋችን እንዲሰጠን ነው። እናንተ እንዲያከብረን ነው። ስለዚህ ዛሬ ንጉሥ ተወልዶ እያለ ጌታቸውን ትተው ጭፈራ ቤት የሚሄዱ ሰዎች ያሳዝናሉ። አምላካቸውን ትተው ወደ ጨለማ የሚነግዱት ያሳዝናሉ። ምን ይላል ዮሐንስ አፈወርቅ ሲናገር አለ? ነፍስ የምትታይ ቢሆን ኑሮ አለ በሐጸ ዝሙት በኃጢአት በስካር ስትሰምጥ እንዴት እንደምትዋል ላሳይህ ነበር ይላል። እንዴት እንደምትንቀሳቀስ አሳይህ ነበር ይላል። ፈርዖን ከነሰራዊቱ በባህረ ኤርትራ ላይ ሲሰምጥ እንዳየኸው አለ። ሰው በኃጢአት ሲወድቅ ልክ እንደዚሁ
በኃጢአት ውሃ ላይ ይሰምጣል አለ። ነፍስ ስለማትታይ ነው እንጂ አለ በውሃ ላይ ስትታይ ስትዋልል አሳየ ነበር ይላል። ስለሆነም ጌታውን ትቶ እንደ እረኞች መንቃት ነው እንጂ መትጋት ነው እንጂ ምንድን ያሉት እረኞቹ ይህንን ዜና ከሰሙ በኋላ ኑ እስከ ቤተልሔም አሉ። በዚህ በሉቃስ ወንጌል ላይ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልን ምስጢር እንይ አሉ አለ። ማን የገለጠልን? ይህ ሌሊት እግዚአብሔር የገለጠልን ምስጢር የምናይበት ቀን ነው፣ የምናይበት ሌሊት ነው። እግዚአብሔር የገለጠልን ምስጢር እንይ አሉ። እረኞች ናቸው። እንዴት ያስደንቃሉ! እንዴት ይገርማሉ! ነገሥታቱ ሳያውቁ ካህናቱ ሳያውቁ፣ እረኞች ግን የምስራቹን ሰሙ። እረኞቹ ዜናውን ሰሙ። ዜናውን ሰምተው ችላላሉ። የምስራቹን ሰምተው ችላላሉትም ኑ እንሂድ ያሉ። መንጋቸውን በሌሊት ትተው ወዴት ሄዱ? ወዴት ሄዱ? ጨለማውን ትተው ወደ ብርሃን ነዋ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሌሊቱን ትተው ወደ ቀን ነዋ የተጓዙት። ወዴት ነው የተጓዙት? አዎ እስመ ጽልመትን እየጸልም ባህቤ ቃለን ጨለማው በእርሱ ዘንድ ይሰለጥን ዘንድ ሥልጣን የለውምና፣ ጨለማው በጌታ ፊት አይጨልምንምና፣ ጨለማውን ሌሊቱን ትተው ወደ ቀን፣ ጨለማውን ርቀው ወደ ብርሃን ተጓዙ። እግዚአብሔር የገለጠልን ምስጢር እኔ አሉ። እመቤታችን ድንግል ማርያም በዚያው ሌሊት በከብቶቹ በረት የሰራዊት ጌታ እግዚአብሔርን ወለደችው። በድንግልና ጸነሰችው፣ በድንግልናም ወለደችው። የሚገርም ምስጢር ለሰዎች ልጆች ብቻ አይደለም ለመላእክትም አስደናቂ ነበር ይላል። መላእክት ይህንን ሲያዩ ገረማቸው። መላእክት ይህንን ሲመለከቱ ደነቃቸው። ከዛ ሐሰስዎ ውስተ አርያም አለሊቁ ወበሕየ ረከብዎ ምስላዊሁ መንፈስ ቅዱስ። እግዚአብሔር ዙፋኑን ትቶ ወደ ምድር ወረደ እንዴ ብለው እየሮጡ በትጋት ወደ ሰማይ ወጡ አለ። ዙፋኑን ሲመለከቱት በባህሪ አባቱ በአብ ዘንድ በባህሪ ሕይወቱ በመንፈስ ቅዱስ ዘንድ ሳይጎድል በመልአት አለ። ክብር ይግባው። በላይኛው ዓለም አለ፣ በታችኛው ዓለምም አለ። ይሄ እኮ ነው ግሩሙ ነገር። ወረደ ስንል ከላይ አልጎደለም፣ ተወለደ ስንል በታች አልተጨመረበትም። እንዘኢይሐጽጽ ወረደ፣ ሳይጎድል ነው የወረደው። ዘኢይዐርቅ መንበረ ስብሐትሁ፣ ዙፋኑን ሳይለቅ መንበረ ክብሩን ሳይተው። ከሰማያት ወረደ ስንል ሰማያትን ተው አይደለም፣ በሰማያትም ያለ ነው፣ በምድርም የመላ ነው። ስለሆነ ምልውነትን ሳይለቅ ተወሰነ፣ ረቂቅነቱን ሳይለቅ ገዘፈ። ግዙፉ ረቀቀ፣ ረቂቁ ደግሞ ገዘፈ። የምደንቅ ዜና። ይህንን ዜና ሰምተው እረኞች አልቻሉም፣ ተጉ፣ ቸኮሉ፣ በቃ ተጣደፉ። እግዚአብሔር የገለጠላቸውን ምስጢር ለማየት። ማን የገለጠላቸውን? የልደቱን ዜና ለመስማት። ምን ነው አልቸኮለም ህዝቡ ዛሬ? የልደቱን መዝሙር ለመዘመር ምን ነው ዛሬ ወደ ቤቱ አልመጣም? ጌታ ወደ ተወለደበት በረት አማናዊቷ ቤተልሔም፣ ህብስተ ሕይወት ክርስቶስ የሚፈተትባት፣ ጽዋ መድኃኒት ክርስቶስ የሚቀዳባት ቤተልሔም ይች አይደለችምን? ምን ነው ሰው ከእረኛ አነሰ? ምን ነው ሰው ከእረኞች አልተማረም? ስለዚህ እንደ እረኞች እንቸኩል፣ እንጣደፍ፣ ለመዝሙሩ ለምስጋናው እንቸኩል። እንደ ሰብአ ሰገልም ስጦታችን እናቅረብ። ወርቅ ብቻ አይደለም፣ ዕጣን ብቻ አይደለም፣ ከርቤ ብቻ አይደለም፣ መዝሙር እንገብርለት፣ ምስጋና እንሰዋለን። ሰብአ ሰገልም ከሩቅ አገር ነው የመጡት። እኛ ከቅርብ መምጣት አቅቶናል። ከሩቅ አገር ሀገር አቋርጠው ነው የመጡት። ከመካከለኛው ምስራቅ ሀገር አቋርጠው መጡ። በምስራቅ ኮከብ እያዩ እየታያቸው ወርቃቸውን ተሸክመው በሳጥናቸው፣ ዕጣናቸውን በሳጥናቸው ተሸክመው፣ ከርቤያቸውን በሳጥናቸው ተሸክመው የተወለደው የአይሁድ ንጉሥ ወዴት ነው እያሉ ይላል። በዚህ በማቴዎስ ወንጌል ምዕራፍ ሁለት ላይ ስንመለከት የተወለደው የአይሁድ ንጉሥ ወዴት ነው? በምስራቅ ኮከቡን አይቶን ልንሰግድለት መጣ ነው ያለው። እኛ ኮከቡን አይተን እኮ አልሰገድንለትም እኮ። ይሰር ኮከብ ሚያዕቆብ ከያዕቆብ ዘንድ ኮከብ ይወጣል የተባለው ጌታ ሰብአ ሰገል በፋርስ አገራቸው ኮከብ እየታያቸው መጡ። እነሆ ቤተልሔም ሲደርሱ ግን ፀሐይ የጽድቅ ጌታን ተመለከቱት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።
ይገባል እርሱ ምስጋና። አልሰለቻቸው፣ መንገዱም አልከበዳቸው፣ አልደከማቸው፣ ጉልበታቸው አልዛለባቸው፣ ፊታቸውም አልጠወለገም። በሰውነት ዝቅ ድካምና ዝለት ውስጥም አልነበሩ። በሙሉ ሐሴት እየገሰገሱ መባአቸውን ይዘው ስጦታቸውን ይዘው ወደ ቤተልሔም አመሩ። የተወለደው የአይሁድ ንጉሥ ወዴት ነው እያሉ ጠየቁ። ንጉሡ ሄሮድስም ሰማ፣ ደነገጠ፣ ፈራ። ሰብአ ሰገል ለዲፕሎማት ለአምባሳደርነት የመጡ እንጂ ለንጉሠ ሰማያት ወምድር ሊሰግዱ የመጡ መሆኑን አላወቀም ነበር። ይህንን ነገር ሰምቶ ምን ይላል? ሰብአ ሰገልን በስውር ጠርቶ ጠየቃቸው ይላል። ፈራ። አምባሳደሮችን የመሰሉት እነርሱ የመጡት ለአምልኮ ነው። እነርሱ የመጡት ለስግደት ነው። እነርሱ የመጡት ወደ ጌታቸው ነው። ከእስራኤል ሀገር ጋር ዲፕሎማቲክ ሪሌሽንሽፕ ያደርጋሉ ብሎ ነበር ያስበው። እኔ ሳልወርድ ከዙፋኔ መንግሥቴ ሳይሻር ሌላ ንጉሥ እንዴት መጣ ብሎ ተጨነቀ፣ አሰበ። መንግሥቱ ዘላለም ወምኩናኑ ለትውልድ ትውልድ መሆኑን አላወቀም። የዘላለም መንግሥት ያለችው መሆኑን አልተረዳም። ስለዚህ ይሄንን ብቻ አላለም፣ ፈራ ተባ ማለት ጀመረ። ሌላ ጥያቄም ጠየቀ። የካህናት አለቆችን ሰበሰበ፣ አዋቂዎቹን ጉባኤ ያደረገ፣ ክርስቶስ ይወለድ ዘንድ በየት ነዋ ብሎ ጠየቃቸው። የካህናት አለቆች እዛን ጊዜ ብቻ እውነት ተናገሩ። ምን ተናገሩ? ምን ተናገሩ? በግልጥ አላዩትምና ቅናት አልያደረባቸውም ነበር፣ በቅናት ገመድ አልታሰሩም ነበር። አይሁድ የዛን ቀን እውነት ተናገሩ። ክርስቶስማ የሚወለደው ነቢዩ እንደተናገረው በቤተልሔም ነው አሉ። በምንድን ነው አሉ? በምንድን ነው? ሌላ ጊዜ ግን ይህንን እውነት ደግመውት አያውቁም። የካህናት አለቆች ራሱን የእግዚአብሔር ልጅ ያደርጋል፣ ሰንበትን ይሽራል፣ ኦሪትን ይሽራል፣ ሕጋችንን ይሽራል፣ ለቄሳር ግብር መክፈል አይገባም ብለዋል እያሉ ይከሱት ነበር። ይልቁንም በሐሰት ያባብሉና የዋሹ ነበረ። ይከሱት ይወቅሱት ነበረ እንጂ እውነት ተናግረው አያውቁም። አሁን ግን በግልጽ ስላላዩት ቅናት አላደረባቸውምና እውነት ተናገሩ። ክርስቶስማ የሚወለደው ቤት ነው አሉ፣ በቤተልሔም ነው አሉ። አሁን ፈራ፣ ደነገጠ ንጉሡ። ሰብአ ሰገልንም ሌላ ትእዛዝ ሰጣቸው። እነሆ ሂዱ፣ የተወለደውን ሕፃን በጥንቃቄ መርምሩት አላቸው። በምን መርምሩት አላቸው? በጥንቃቄ ስለ ሕፃኑ መርምሩ አለ። ማን ነው እርሱ ነው የሚመረምረው? እናንተ ጌታን መመርመር የሚቻለው ደግሞ ማን ነው? ስለ እርሱ ደግሞ መመራመርስ የሚቻለው ማን ነው? እርሱን መግታት የሚቻለውስ ማን ነው? ሂዱና ስለ ሕፃኑ በጥንቃቄ መርምሩ አለ። ይመረምራል እንጂ አይመረመርም። እርሱን በባህሪው ማን ያውቀዋል? መጽሐፍ እንደዚህ ይላል፣ እግዚእ ዘኩሎ ትርኢ ወተአምር እምርሁከ ወለከሳልቦ ዘይርኤከ ወአልቦ ዘያምር ኃይለ ጥበብከ። ጌታ ሆይ አንተ ሁሉን ትመረምራለህ፣ አትመረመርም። አንተ ሁሉን ታውቃለህ፣ አንተን ግን በባህሪ የሚያውቅ የለም። ክርስቶስ እግዚአብሔርን ያየው አንድስ እንኳን የለም አይደል ተብሎ የተጻፈው? አዎ፣ በእቅፉ ያለው እርሱ ራሱ ክርስቶስ ሰረቀልን እንጂ ተገለጠልን እንጂ እርሱን ተመራምሮ የሚደርስበት ማን ነው? ማንም ሊደርስበት አይቻለውም። ማንም ያውቀው ዘንድ አይቻለውም። የማይመረመረውን አምላክ በጥንቃቄ መርምሩት ብሎ መመሪያ ሰጣቸው። ይሄ ብቻ አይደለም፣ ሌላ ነገርም ነገራቸው። ባገኛችሁት ጊዜ እኔም እንድሰግድለት መጥቼ ንገሩኝ አላቸው። ለመስገድ ፈልጎ ቢሆን ኑሮ በስውር ጦርቶ ማነጋገር ምን አስፈለገ? ነገሩን ምስጢር ማድረግ ምን አስፈለገ? ተንኮል ነው እንጂ፣ ክፋት ነው እንጂ፣ ቂም ነው እንጂ፣ በቀል ነው እንጂ። ለክፋት ሊነሳሳ ፈልጎ ስለ ሕፃኑ በጥንቃቄ እንዲመረምሩና እንዲነግሩ ታዘዘ። ሰብአ ሰገል ግን የዋዛ ሰዎች አልነበሩም። የሚመራቸው እግዚአብሔር ነበረና። ማን ይመራቸው ነበር? ማን ይመራቸው ነበር? እግዚአብሔር ይመራቸው ነበር። ሀገር አቋርጠው መጥተው ይህንን ምስጢር የማያባክኑም እነርሱ። ወርቅ ይዘው መጥተውማ ምስጢሩን አያባክኑ። ዕጣን ይዘው መጥተውማ ምስጢሩን አያባክኑ። ከርቤውን ይዘው መጥተው ምስጢሩን አያባክኑ። ምስጢራቸውን ጠበቁ። እነሆ ኮከቡ እየታያቸው እስከ ቤተልሔም አደረሳቸው። ኮከብ መርሖሙ እስከ ቤተልሔም አብጽሖሙ፣
እየመራ ቤተልሔም ድረስ አደረሳቸው። ከዚህ በኋላ ኮከቡ ጌታ፣ ፀሐይ ጽድቅ ጌታ እያበራ በእናቱ እጅ ታቅፎ ተመለከቱት። ወድቀው ሰገዱለት። ሳጥኖቻቸውን ከፍተው ወርቅ ለመንግሥቱ፣ ዕጣን ለክህነቱ፣ ከርቤ ለሞቱ ሰጡት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ከዚህ በፊት ወርቅ የምንሰጣቸው ምድራውያን ነገሥታት ነበሩ። አንተ ግን ሰማያዊ ንጉሥ ነህ ሲሉ ምን ሰጡት? ወርቅ ሰጡት። ይሄ ብቻ አይደለም፣ ወርቅ ንጹሕ ነውና ንጹሐ ባህሪ ነህ ብለው ወርቅ ገበሩለት። ይሄ ብቻ አይደለም፣ መንግሥቱ ዘላለማዊ ነው ብለው ወርቅ ገበሩለት። ዕጣን ለክህነቱ፣ ሊቀ ካህናት ነው። ሊቀ ካህናት መሆኑን አውቀው ዕጣን ለክህነቱ አመጡለት። ከርቤ ለሞቱ ገበሩለት። ሞት በባህሪ የሌለበት ጌታ የአዳም ልጆችን ሞት ለመውሰድ እነሆ ሞትን ትቀምሳለህና ብለው ከርቤ ለሞቱ አቀረቡለት። ስለሆነም እንደ ሰብአ ሰገል ስጦታ እናቅርብለት፣ እንደ እረኞችም እንዘምርለት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለሆነም የዛሬው ሌሊት የምስራች የተገለጠበት የተነገረበት ሌሊት ነው። እስከ ቤተልሔም ድረስ እንሂድ ብለው ደግሞ እረኞቹ አትፍሩ፣ ዛሬ በዳዊት ከተማ ጌታ የሆነ ክርስቶስ መድኃኒት ተወልዶላችኋል ነው ያላቸው። ይህንን ሰምተው ደግሞ በትጋት ወደ ቤተልሔም ሄዱ። ምልክቱ ይህ ነው አለ። ሕፃን በብረት ተጥሎ በጨርቅ ተጠቅልሎ ታገኙታላችሁ፣ ከእናቱ ጋር ትመለከቱታላችሁ፣ ምልክት ይሁንላችሁ አላቸው። እነርሱም እየሮጡ ሲሄዱ ሕፃኑ በጨርቅ ተጠቅልሎ በብረት ተጥሎ አውራጣቱ ታስሮ ዮሴፍ ኒቆዲሞስ ይገንዙሃል ስትል እናቱ በጨርቅ አስራው በጨርቅ ጠቅልላው አገኙት። ሕፃኑ ከእናቱ ጋር ተገኘ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤት ግሩም ምስጢር! በእጆቹ የሚያቅፈን ጌታ በድንግል ማርያም እጅ ታቀፈ። ዓለምን ሁሉ የሚመግበው አምላክ የእናቱን ጡት ተባ። የሁላችንም እንባ የሚያስወግደው ጌታ ማልቀስ ኃጢአት አይደለምና በግዕዘ ሕፃናት እያለቀሰ ታየ። ከኃጢአት በስተቀር የሰውን ሥራ ሁሉ ፈጸመ። ዘመን የማይወስድ የማይገደብለት አምላክ ይህን ያህል ቀን ሆነው ተባለ፣ ይህን ያህል ዓመት ሆነው ተባለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ይቺ ሌሊት የዝማሬ ሌሊት፣ የምስጋና ሌሊት፣ የውም ፍስሐ ኮነ ብለን የምናመሰግንባት ናትና አውደ ዓመቱን የበረከት የጤና ያድርግልን፣ የፍቅር የሰላም ያድርግልን። ከዚህ በኋላ የምስራች እንጂ መርዶን አንስማ። ከዚህ በኋላ ዓለምን የሚያረጋጋ ለሀገራችን ሰላም እንጂ ጦርነትን አንመልከት። እግዚአብሔር በዓሉን የሰላምና የፍቅር ያድርግልን፣ የሕይወት የበረከት ያድርግልን፣ ሰላምና ፍቅሩን ያብዛልን። የእመቤታችን አማላጅነት፣ የቅዱሳን መላእክት ረድኤት፣ የቅዱሳን በረከት በሁላችንም ላይ ይደርብን። አውደ ዓመቱን የበረከት ያድርግልን። ይቆየን።